እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ ይለባቸው በክርስቶስ ኢየሱስ ያለው የህይወት መንፈስ ከኃጢአትና ከሞት አርነት አውጥቶኛልና ከስጋ የተነሳ ስለደከመ ለህግ ያልተቻለውን እግዚአብሔር ለገዛ ልጁ በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልቆ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የህግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ አንድ ቃል አትረሱ እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ህይወትና ሰላም ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ከይገዛምና መገዛትም ተስኖታል በስጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም የክርስቶስ መንፈስ የሌለው ከሆነ ግን ይሄው የእርሱ ወገን አይደለም ክርስቶስ በእናንተ ውስጥ ቢሆን በሰውነታችሁ በኃጢአት ምክንያት የሞተ ነው መንፈሳችሁ ግን በጽድቅ ምክንያት ያው ነው ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ህይወትን ይሰጣዋል እንግዲህ ወንድሞች ሆይ እዳ አለብን እንደ ስጋ ፈቃድ ግን በጣም ደጋገመው ስጋ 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 እንደ ስጋ ፈቃድ ግን እንኖር ዘንድ ለስጋ አይደለንም እስቲ ለስጋ አይደለሁም ባሉ አንዴ thank you እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና በመንፈስ ግን የሰውነትን ሥራ በትገድሉ በህይወት ትኖራላችሁ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍራት ባርነት መንፈስን አልተቀበላችሁምና የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ልጆች ከሆነን ወራሾች ደግሞ ነን ማለት የእግዚአብሔር ወራሾች ነን አብረን ደግሞ እንድንከብር አብረን መከራን እንድንቀበል ከክርስቶስ ጋር አብረን ወራሾች ነን ለኛ የሚገለጥ ዘንድ ካለው ክብር ጋር ቢመዛዘን ያሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃልና ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነጻነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነጻነት እንዲደርስ ነው ፍጥረት ሁሉ እስከ አሁን ድረስ አብሮ በመቃተትና በመጥ መኖሩን እናውቃለንና እርሱም ብቻ አይደለም ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችንን በዛ የሆነው ልጅነትን እየተጠባበቅን ራሳችን በውስጣችን እንቃተታለን በተስፋ ድነናለን ነገር ግን ተስፋ የሚደረጉበት ነገር ቢታይ ተስፋ አይደለም የሚያዩን ማማን ተስፋ ያደርጋዋል የማናየውን ግን ተስፋ ብናደርግ በትዕግስት እንጠባበቃለን እንዲሁ ደግሞ መንፈስ ድካማችንን ያግዛል ብሎ ድርብ ሰረዝ ነው ልክ ነው እናንተ መጻፍ ስለዚህ ያለቀ ሐሳብ ነው ማለት ነው ድርብ ሰረዝ አንድ ቃል በአማርኛ ሲያልቅና ደሞ ተያያዥ ሆኖ ሲቀጥል ድርብ ሰረዝ በመሃል ይገባልና መንፈስ ድካማችንን ያግዛል ዞር በሉና ነገሩት መንፈስ ድካምህን ያግዛል ማለት ምንም አረካው በደም ተነጋገሩስ መንፈስ ድካምህን ያግዛል አው ምን ከርሞ በዚህ ቃል ነው መንፈስ ድካማችንን በሚል ነው አብረን ምን ቆየው እንዴት ሲያግዝ ድካምን እንዴት እንደምንጸልይ እንደሚገባን አናውቅምና ነገር ግን መንፈስ ራሱ በማይነገር መቃተት ይማልዳል መጀመሪያ ይጸልያል ዛው ጸሎት ውስጥ ይማልዳል ልብንም የሚመረምረውን የመንፈስን ሐሳብ ምን እንደሆነ ያውቃል
عند اغزابر فقاد سلا قدوسان يمالدال نامسكن حالنا كبر لانت يهون بزي قال ينن حزب تقم بزي قال بكل اندغنا صغاننا منفسن هايلن دمو اندنقبل صليالو يدكمه هولو نو بزي دي كان بمولاو سوونت است هونو ايدكمنيم ليل سو مانم مايچل የለበስነው ሰውነት በራሱ ድካም ያለበት ነው በዚህ ሰውነት በጣም እገዛ ያስፈልገናል ትልልቅ ተስፋና ትልልቅ ደህንነት የተፈጸመልን ብንሆንም ከብዶን የምንቃተትበት ሰውነት ውስጥ አለን በየቀኑ ካልተበቀነው ድንገት የሆነ ነገር ልንሆን እምንችል አይነት ድካሞች ነን የለበስነው የመበጀት ቀን በላያችን እስኪመጣ ድረስ የሚደክም መጸለይ የሚያቀተው እንዴት መኖር እንደለብን የማያቅ ሰነፍ በብዙ ድካም የተሞላ ሰውነት በላያችን ላይ አለ መንፈስ ቅዱስ እዚህ ውስጥ ነው መታያደርከው በደካሞች ጉባኤ እንጂ በሕያዋን ጉባኤ አይደለም ያደርከው እኛ ሰፈር ነው ያደርከው ደካሞች ሰፈር ምንም ማድረግ የማይችሉ ካልረዳቸው የማይታከሱ ካላከስከን ማንበረታ ቀና ካላረከን ቀና የሚያረገን የሌለን በብዙ ሁኔታና ተግዳሮት የተከበበን የሚያቀተው የሚደክም የሚያቀተው የሚዝል ሰውነት በላያችን ላይ አለ መጸለይ የማይችል መትጋት የማይችል ለሌሎች መትረፍ የማይችል የቱንም የሚያከለ የከበረ መስገብ በሸክላ ውስጥ ቢኖር ሸክላ የሚከብደን ምንቃተት በዚህ ድንኳን በሆነ መኖሪያ ሲሉ የሚያ መንፈስ ቅዱስ ያደረበትን ሰውነት ሲናገሩና ጳውሎስ በጣም ድካም ያለበት ሰውነት ውስጥ አድርፋል ይሄ ብርታትህን ያሳያል በደካሞች መሃል ለማደር መፍቀድ በራሱ ይገርማል በእውነት ከባድ መንፈስ ይሰማኛል ራሴ ሚታገሰው ብዙ ነው ዛሬ እግዚአብሔር ያግዘናል አሜን ለዚህ ደካማ ሰውነት እግዚአብሔር ሆይ የሰጠህን መንፈስ ቅዱስን ነው የሚያበረታ የሚያበረታን በሕይወታችን ድንገት ከመጻፍ ውድቀቶች የምንድነው በዚህ የውነት ነው እንዲህ ያወራው በቃለ በኩል ህዝብ ይበርበር የቱ ጋር ክፍት ቦታ እንዳለን እስከማናስታውቅ በአንተ የታገዘን እንድንሆን እንለምናለን ባሪያም ቃልን በግልጥነት እንድናገር እናገርበትን ጥበብና እንደበት ህዝብህም የሚሰማበትን ልብና ጆሮ እንድትሰጥ ኦንላይን ሆኖ ለሚከታተሉ በመላው ዓለም ላሉ ድካም ስንፍና ያዘኝ አቃተኝ ይላሉ በብዙ ለምሰቃዩ ትልልቅ ሁነት ሰምተው ትልልቅ መዳን የመንፈስ ቅዱስን አብረውት የመንፈሳዊ ልጅነትን ትልልቅ ሁነቶችን ሰምተው ሲያበቁ ትንንሽ በሚመስሉ ነገሮች እየተፈተኑ ከመኖር የምንድንበትን በመላው ዓለም ይህን ድምጽ በሚሰሙ ሁሉ ላይ እንዲያለ የቀና መንፈስ በላያችን እንዲመጣ በጌታ በኢየሱስ ስም ጸልያለሁ ክብር ለአንተ ይሁን በኢየሱስ ክርስቶስ ያጋጆቻችን ማገዝ የሚሰማን እንዳገዙ ስናቀ ምን ማለት ነው በህይወታችሁ በጣም ቁም ነገር የምትሰጧቸውና እንዴት ባለ ፈተናዬ ጊዜ ላይ የመጣ ሰው እንደሆነ አታውቅም ይሄ ሰው ብሎ በደግ ምናነሳቸው ብዙ ሰዎች በህይወታችን ዙሪያ አሉ ምታነሷቸው ማትረሷቸው መብላት ያቃታችሁ ቀን ያጎረሷችሁ መሄድ ያቃታችሁ ቀን እግር ይሆናችሁ ምንም ኪሳችሁ አንዳች የሌለ ጊዜ አንዳች ሰጥተው ወታችሁ እንድትገቡ እንደረዷችሁ እምታስቧቸው ሰዎች በእናንተ ህይወት አይረሴ ናቸው አግዘዋችኋልና እግዚአብሔር ሰውን ሲያድል በሚያግዘው ሰው ይከበዋል እግዚአብሔር የሚያግዟችሁን ይስጣችሁ ቤቱ ጋር ምን ክፍተት እንዳለ ያዩ እናንተ ላይ የውቀት የገንዘብ የጊዜ ስጦታን ሚሰጡና በነሱ ማገዝ በኩል ከገባችሁበት አልፋችሁ እንድትወጡ
ይሄ ራሱን ይቻለ ልዩ በረከት ነው። ጳውሎስ እንዲህ አይነት ሰዎችን አስተናግዷል። እና እስር ቤት ሆኖ ካመሰገናቸው ሰዎች ራራችሁልኝ የሚያስፈልገኝን ሁሉ ተቀብዬ ተሞልቻለሁ ይላል። በህይወቱ የሚያግዙትን በኑሮ የሚያግዙትን በመውጣት መግባት የሚያግዙትን ሰዎች ስማቸውን አንዳንድ ቦታ ስማቸውን ጠርቶ ያመሰግናል። ስለዚህ ዋጋ የምንሰጥ ሰዎች መሆን አለብን። እግዚአብሔር ደግሞ በጣም ሲባርክ እንዲህ አይነት ሰዎችን ይሰጣል። በደጋግ ሰዎች ተባረኩ። ጨምሬ ለመርቃችሁ ይሄ በጣም መሰረታዊ ነው። አንዳንድ ጊዜ ችግሮቻችሁን አውቀው ከሰው ሲያልፍ አንዳች ነገር በህይወታችሁ ላይ ጣልቃ ሲገቡ ስታዩ ለመመስገን የተለየ ስንፈልገው ደግሞ ሳይሆን አድርገው ዞር የሚሉ በባህሪያቸው በማገዝ የሚያምኑ ከጎን በመሆን የሚያምኑ እንዲህ አይነት ጥቂት ሰዎች ናቸው በመላው ዓለም ያሉት። እነሱ ከደረሷችሁ እግዚአብሔር በእነሱ ባርኳችኋልና በደጋግ ሰዎች ተባረኩ። ግን እግረ መንገዴን እናንተም ለሰው ደግ በመሆን ተባረኩ። ከሰው ጎን በመቆም ከኑሮ ጎን በመቆም ማንከሳቸውን በማገዝ ስቅታቸውን በማገዝ እንባቸውን በማገዝ ለሰው አጋዥ በመሆን እግዚአብሔር ለሌላው በመትረፍ ሰዎች ስለናንተ ድንገት የሆነ ቀን ላይ ሲያወሩ የሞትና የህይወት ጉዳይ በሚመስል ታሪክ ለናንተ ቀላል ግን ለነሱ እጅግ ቁም ነገር በሆኑ ታሪኮች ላይ ለሰው በመድረስ ተባረኩ። ይህንን አሳሳችሁ ታሜን አትሉም? ይድረሱላችሁ ነው የምትወዱት። በመድረስም እግዚአብሔር ይባርካችሁ። እንዲህ አይነት ሰዎች ደግሞ በጣም እንደነገርኳችሁ ነው፣ ሳልዋሽ ነው፣ በጣም ጥቂት ናቸው። በጣም ጥቂት ስለሆኑ ነው በመላው ዓለም ትንሽ ትንሽ አድርጎ የበተናቸው። ደግ በማድረግ በማገዝ ህይወትን፣ ኑሮን፣ አገልግሎትን በማገዝ የተባረኩ ሰዎች በጣም ጥቂት ናቸው እና ከእነሱ አንዱ እንድትሆኑ የሰው ውድቀት ላይ የማትስቁ አብራችሁ ወድቃችሁ የምታነሷቸው ዝቅ ብላችሁ የምታነሱና የምታግዙ የእናንተ ትንሽ ለአንዳንድ ሰው ትልቅ ነው፣ ብዙ ነው። ቆሞ አዋራኝ የእግዚአብሔር ሰው ቆሞ አዋራኝ ብሎ ሲያመሰግነኝ አንድ ቀን እንዲህ ቆሞ ማዋራት ለካ ሰውን ማገዝ ነው። ከዚች ትንሽ ከምትመስል ነገር ጀምሮ ለሰው ህይወት በመድረስ እግዚአብሔር በጣም ይባርካችሁ። እና እንደነዚህ አይነት ሰዎችን በህይወቶቻችሁ ብዙ ጊዜ ስታነሱ ሰው እንባ ይቀድመዋል። ታውቃላችሁ የእንትናን ውለታ አሁን ማውራት አልፈልግም ይላሉ አንዳንዶች። ምን እንዳደረገልኝ ልነግራችሁ አልችልም ብለው በጣም ይናገራሉ። እንደዚህ የሚናገሩ ሰዎች አንድ ነገር አምነዋል፣ ደካማ እንደነበሩ ወይ ያን ሰዓት ላይ እገዛ እንደሚያስፈልጋቸው በጣም ሲያምኑ አይደል? እንትና ረዳኝ ሲል እርዳታ ፈልጎ ነበር ማለት ነው፣ የሚረዳ ሰውም ነበር ማለት ነው። እና ስትኖሩ ጌታን ብዙ ጊዜ ለምነዋለሁ ንጹህ ሰዎች እና አገዝኩት የማይሉ ግን የሚያግዙ እንዲህ ስኮር የማያደርጉ በሰው ህይወት ገብተው ግን የሚሆኑ ሰዎች እግዚአብሔር በአቅጣጫ ልባርካችሁ። በሚያስፈልጋችሁ ጊዜ ድንገት የሚልካቸው የሚያሳስባቸውና የሚያስቡ እግዚአብሔር የታመኑ አጋዦችን ይስጣችሁ። የህይወት አጋዥ፣ የኑሮ አጋዥ፣ በገንዘብ የሚያግዟችሁ የሚረዷችሁ ምንድን ነው ውስጥ ያለው ብለው እሱን ጠቅሰው እሱን ነግረው በሱ የሚያግዟችሁ እንዲህ አይነት ሰው እናንተም ደግሞ እንዲህ በመሆን ልክ የሆነ ነገር እጃችሁ ሲገባ ምን አለኝ ብላችሁ ለሰው ለመትረፍ ለመድረስ ከዛ በዛ ሰው በህይወት ዘመኑ አንዳንዱ ለልጁ ይነግረዋል፣ ልጄ ይሄ ሰው ያኔ እንዲህ የነበርኩ ጊዜ ያገዘኝ ሰው ነው ብለው ይነግሩታልና በዛ ሰውዬ በቋሚነት በደግ የምትነሱ እንድትሆኑ ስማችሁን በክፉ የሚያነሱ እንዲቀነስ በደግ የሚያነሷችሁ እንዲበዙ በማገዝ ተባረኩ። በሚያግዟችሁም ተባረኩ። እዚህ ውስጥ ግን አንድ እውነት ምንድን ነው? መግቢያውን ነው እንዲህ ብላችሁ የሚታገስ ሰው እንደሚታገስ ሲያምን ወይ ሲያቅ፣ የሚረዳ ሰው በጣም እርዳታ እንደሚያስፈልገው ሰው ሲያቅ ነው። ዛሬ የመንፈስ ቅዱስን ሚና ላወራችሁ ሳይሆን
የኛን ድርሻ ላወራችሁ ነው እንዳልኳችሁ ዘለግ ያለ ሐሙስ አብራችሁ ቆያለሁ በመጀመሪያ በጣም ደካማ እንደሆናችሁ ላሳምናችሁ ሳይሆን ምጥረው ፍጥረታችንን ላውራ አሁን የበረታ የለም እዚህ ማለት ይሄን ሰውነት የለበሰ ሁሉ ደካማ ነው ይሄ ንኩትስቲ አንዴ እሱን የለበሰ ሁሉ ጳውሎስ ዘለግ ያለ ቁጥር እንዳነበ ምክንያት ከዚህ ጋር ሐሳቡ በጣም ተያያዥ ስለሆነ ነው መንፈስ ቅዱስን በሁለት መንገድ አድርጎ ያቀርባዋል መጀመሪያ ታውቃላችሁ ለእግዚአብሔር ግን ማይገዛ መገዛትም የተሳ ነው በሰውነት ያለ ስጋ ተብሎ የተቀመጠ ግን ይሄ ውስጠኛው ስጋ የሚባላል ይሄ ሶማ ናሳርከስ የሚባለው ማለት ውጫዊና ውስጣዊው ነው ይሄ ውስጡ አመጸኛው እንዲሞት ብቻ የተፈረደበት አለ በሱ የምትመላለሱ ከሆነ የእግዚአብሔር ጣላት ናችሁ ብሎ በሱ የምትመላለሱ ከሆነ በመንፈስ አትመላለሱም በስጋ ነው የምትመላለሱት ይልና መንፈስ ቅዱስ የተሰጠበትን ዋናው ምክንያት ሲናገር ይህ እግዚአብሔር በክርስቶስ ሆኖ የሰቀለው አሮጌው የሚባል ሰው አሮጌው ይሄ ሰው የሚሰቀል ነው ወይም የሚገደል ነው ስራውን እንድንፈጽም እድል የሌለውና እግዚአብሔርን ደስ ሊያሰኝ በተፈጥሮው የማይችል ኔቸር ነው በውስጣችን ይሄን በማክሰኞ ክላስ በጣም ስላስተማርኳችሁ አልመጣበትም ግን እሱንም ቢሆን በመንፈስ የምንን ስራ በትገሉ የስጋን ስራ በትገሉ ብሎ ይሄው የተቀበልነው መንፈስ ቅዱስ የስጋን ስራ መግደያ ሆኖም ጭምር በእኛ የተቀበልነው የተባረከ አምላክ ነው እሱን አልፋለሁ ሁለተኛ ከዳን በኋላ ከእልልታ በኋላ ጸጋ ከተቀበል በኋላ ከበራልን በኋላ ዳግም ከተወለድንና አባ አባ ይያል የምንጠራበትን የልጅነትን መንፈስ ካገኘን በኋላ ልጅ ሆነን ወራሽነታችን ከተረጋገጠ በኋላ የእግዚአብሔር ቤተሰቦች እንደሆን ከተረጋገጠ በኋላ ስጦታዎችን ሁሉ ተቀብለን በእነዚያም ስጦታ ማገልገል ከጀመርን ማፍራትም ከጀመርን በኋላ እልል ብለን ዳንኮ ብለን ጮቤ ረግጠን ኮንፈረንስ አርከን ዳነኮ ብለን ካልን በኋላ አንድ የመቤዠት ተስፋ ያለው ግን ገና መቤዠት የሚቀረው ሰውነት እንደለበስን እዚሁ መጽሐፍ ላይ ይናገራል። በጣም ዘና ብላችሁ ስሙኝ። ይህም የመቤዠት ተስፋ ፍጥረት ሁሉ እስካሁን ድረስ አብሮን በመቃተትና በመጥ መኖሩን እናውቃለን። እርሱም ብቻ አይደለም ካለ በኋላ ነገር ግን የመንፈስ በኩራት ያለንኝ ራሳችንኛ እኛ ደግሞ የሰውነታችንን ቤዛ የሆነውን ልጅነትን እየተጠባበቅን ራሳችን በውስጣችን እንቃትታለን ካለ በኋላ ድናና በተስፋ ድነናልና ለምድሮ በተስፋ የሚለው ነገር ግን ተስፋ የሚደረግበት ነገር ቢታይ ተስፋ አይደለም የሚያየውንማ ማን ተስፋ ያደርገዋል የማናየውን ግን ተስፋ ብናደርግ በትዕግስት እንጠባበቃለን ለምን የመቤዠት ተስፋ ይሄ ሰውነት ልክ አንደኛ ቆሮንቶስ ምዕራፍ 10 ቁጥር
مرافلت قطرات سر لاي يكرت تسفى عال يمن تسفى يمبيجت تسفى يزي سونت يمبيجت تسفى عالن لا استي تسفى عالن بلو عندي تسفى عالن يمن تسفى يمبيجت تسفى يزي سقا يمي بسبس جن يمي بسبس هونو يمن نسات تسفى مونو يمهون تسفى يمي كبدن كن يمان كاتتبت دخام يمي سمال يا تسفى اسكيمت درس إلنا إيه تسفى يتقبالت سونت إيه فيتي متقوماتشو متايوت إيه لبساتشو سونتن نشرون من ناكر جمرال ميدخمو نو يدخمو بثاليس ألوسيون ما يدخمو ميدخم بهتا مسكين ميتانيا نو سمن ساعت ما يبقاو عنداندو رافقو يتانيا ميبلا مكارا يبزابت دغمو فتن جن تسفى علو يهم تسفى يمبيجت تسفى نو عندك ان سلازي عنن نترابك علن داون باولوس سلا راسوم سينا دونكوان يونو مدراي منورياچن بيفرس انكوان دونكوان يلاوال انسا ادلم دونكوان نو بلو سلازي ساونت دكان يناقرال ايه ساونت بهايلو ايبرتام ايه ساونت دكاما نو بزو يسهتت تمرت على زي ساونت لاي اوناتو جن دكاما نو ايه ساونت بتا مرداتا خلاقيني يهونا كان بمكرم سقا عقل قلنا برن سوية يا سات أول تات بوند سات ألبس يهونا كان تتوهيد يزين عالم نقر ودو إيه سونت متامنو مسلوهال بتامنو ردات عفني أسفر لكو يهونا كان بقاني بقاني قتل الله ما أرسل ألم برك قتل قتل ولو سطوت وستقول راس قتل بلاجوا إيه سونت يتنم يأكل الجنة النبوس تأجني تقبلنا وكباتي يسرى يا فران نقوم بنقتل يهونا كان كولابس عندنا درج يا درجنا إيه سونت متتنا كاكاو إنجي گناهی می‌بیجد تصفیالو انجی سلطان نبلوچ آرزو دان نبلو آلقو این دولا ماشام شب بچای تکمته کمسله یا شب شبک دنگت ستای و داشب شبکاو اته دال یه سونت اینی این داد تامنوت نو يقوم كتزاري اندي ترات روت اندي مناتشو بكا دكا مانن دكا مانن جيتا يسوس تزلاتشوال بجيت سماني ولا سوس تجزيت همال عرسو جيس اللي سيمتا نقرواتشو ويدو اندي جناس اللي سيمتا انقلف انقلف بلواتشو انقلفام علال سغا اندي نو ايا عند عنده سو بتام بنتي سيون نو ميچنقو اني ملي انتن نو بتام ستصلي ستصلي ود برت اتقيرم ياو يمبيجت تسفا يالو گند كاماو سغا نو انا زاري اندن تمامن نو
بتعم دكا ما نجر لبسنا بنتمام من طرو صلعنا أي أراتاو عندي ساعة تنقان كني قال تتقوى الجالاتهم بلون دقنا تملسو سيمتا نا إيه سكا يم بيجت تصفى اللونو نتنو يا من نافكرن ونتنو جن متقعدت تبتن عندنا دكزي إيه اللي من سرّه عطلو تسبقاتش تسأليه تاك أراني ونوراتش واتقو يهونا نجر ميهونو إذا زغا يهون النجر እነሱ ሲተርቱ ስጋ ባዳ ነው ያሉት እንትን ነው ይመጣል ይሄዳል ብለው ነው ወፍራም ቀጭን ለማለት ነው እኔ ግን በእውነት ነው ስጋ ባዳ ነው ማለት ሌላ ነገር በአንተ ላይ ሲሆን ማቆም ሲያቀት የጀመርከውን ስውር ለምምድ እኔ እንደዚህ ነኝ በዚህ መጠን ደካማ ነኝ ማለት ነው قال ردا بتام ينن سونت يزه في ماكسيمو تمرتي لاي سلا تزلاچوال سلا مغوسم منامن الدغم مسونني كزي نيو بتشا انصار اجي دكاما اندهونك بغبا لك ገኝነት የምትጠይቅበትን ትፈልጋለህ ይሁን ያማራጭ ጉዳይ አይደለም የምትበላው ስታጣ ያገሬ ሰው ሲተርት ሆድ ጣላት ቤት ያስገባል ይላል ይፈልገ ሰው ይው ጣላት ቢሆን ከራበ ይበላሱ ጋር ካለ ትይዳለ አይ ደካማ እንደሆንክ ስታቅ ሚያክዘኝ ሚያክዘኝ በመጽሐፍ ቅዱስ ታሪክም በቤተ ክርስቲያን ታሪክም በጣም በሚገርማችሁ ሁኔታ በብዙ ሲሆኑ አይተን ድንገት የወደቁት ሰይጣን ተዋክቷቸው ብቻ ከመሰላችሁ ተሳስታችኋል አንድ የረሳ ነው የበረታ የመሰለን ደካማ ያውም ተሸክመህ ምትዞረው ጉድ እንዳለ ስለምትረሳ አታጀነጥለው በጣም በቃ ስሙሽ እንግዲህ እንደ እግዚአብሔር ቃል ነው የቃል ቻቹና ሱና ረዳት ያስፈልገኛል ማለት ረዳት ሳይካ ከበዛልኝ ምን አንድ መዝሙር ነበር ድሮ እኔ ማንተ ተስፋ አልቆርጥም أنت ما يخون من الميلم إما يتشال من الميلم إنا قوامي دكام لايك لايس لالة قوامي ردات نو يوغنك أنت شاقرن من نوت عبد سايحون كزي ساونت اسكنوات عدرس بدكام عالن بزي ساونت اسكالن درس تسفابي نو رومي بيجت قندقمو بدعام ردات ميفلق عينت نن عند ماوك يعلب كفوت أبايك عالب بتسوغار كمدو لو بلاي بتعمل تتنقى كومي قباس ونت لايك لايين دال لندتاك انتنا يستنقل بلا متتنقى كوصو يلم قصوص اوييه بلاي الزابو تاك يلكوني ساساتلو بلا كمدفراو بوتا بلاي عند متتنقى كو نقر لايك لاي عال ايه ያው ስጋ ነው ስለዚህ ስጋ በስብከት ብዛት መንፈስ አይሆንም ስጋ በጣም ስላዘለልከው በመዝሙር አይ ከዚህ በኋላ መልአክ ሆኗል ስጋው ስትጨርስ ስጋ ነው አመለከ ስትጨርስ ስጋ ነው
دغمو عندنا قرونه قال يقبل لنجي عيد تعمنهم قنتن كلام يهيد على إني بزي متأنم ما وراك من قدن دتشكم ك دتاكنا من يهال ردات ردات يا مارات وداي سايون يقدمي زمن واسطنا أسفل لك الله سلزي بزي سونت باللهلك ديانت فتنة ديانت تقداروت ديانت بس أنا سرحت كوش ولا بس أنا سرحت كوب من فزونة بس ترجع كتو سجاي نقدر نمياس وتأكل ترجع كتو نو سجاي نقدر نمياس ترجع كتو كذا هو دايم روست تاوي إنيو قصة سواعد بات أم ردات مياس فلجن عندك كام وجهنا من فسق الدوس بتعم عسر الدتوني نو يقوم كده كويه وين تكبر تلام جمر فلكينه بروجن عم بك عليه ما كوي أكل مستي بتعم بزو تمر تعلى زين قال لي كن سألوتي فلك على نجار يو براسو ها نك عقوتنا ردات أسفل قال ردات لزينه من فسق الدوس نم يأكل ردات يتسدن من ياكلت انكارابي هونو هي رداتو يمياكلون ستايو من يمياكل فتنا بينوربن نو يعني يمياكل ردات يتسط يسو ردات يملاكت ردات ويم لاند سمون برو يمطو ملائكتو يساون يتسطون منفس قدوس كونا من غود وسطاتين بيقمت نو من غود بينور نو منفس قدوس نمياكل يا ملاك ردات وسطاتين عندنا نجزي سوون ديرنا أنا من فلقيه تنشي يه مكرن وتأك الله تلزي تكيد مكرن سويون لياس كده ويتلال يا رجوع شو عندنا نجزي كف في على يهونونا أردين بلا تنشي نقدر ستنا قروت كف في على نقدر لا من إذا عمتام كنيا توم رجوع شو كف في على عكم سلال الله شو إذا كم تعو كيس بلاي مردات سيف اللقون ديلان إمانين من فسق بسنة مياكل ردات يتسطى باوسته بسو عقم بمهبر عقم لكي يرب ما يجل هزو ما يهرا بزو قود مستاجن صلى الله عليه وسلم سلزي لاني من فسق بس انداو يونا تز تز ميلين عملا قادل زني تز بالو بالين قوتر تولو متراو سنو السن قال ترراو عالشلو هم زنين كتاوي عندها اللعنة لاستلين إني على شلون من اللهم كسب كتك أراني يميهد نجر دالن دتاقو بزوج زين ده سبق يوان البلاونه ونيم بزوج زين بلاو بيجو تباب لا جوال قش أو كله بيجي أقجع جوال يا سبق بهالا إن كان تسبق يعني سباق يون جمر بليلاك تاجاليوس دوي ميشيل غود تشكمو ناو منورا سلازي ترقاك تاتشونرو بتعم بمجو عجو عبزات مانا الفاتشو نقروي سلالو ترقاك تن آها انتان دينا يالاچو أبا مالت اللباچو أستلين متلوت نقر سباكيونو تسباكيونو حيامت قويو شارج نقر يو بما قويت بزات አትቀይረው እና ጳውሎስ ሰለሞንስ ባወራበት ምራፍ ላይ ከቁጥሮች ዘለግ ብሎ መቃተትንና ደካማነን ብሎ ይናገራል። እስቲ አንድ ጊዜ ጎበዝነን ምትሉ ተውትና ደካማ ይሆናችሁ ደካማነን ብሎ እስቲ አንድ ጊዜ ደካ አው ይሄ ጥቅስ ምይመስልን መጸለይ ላቃተን ያቃተን ጊዜ እሱ ያለው መንፈሳዊ ተግባሮቻችሁን ለመከወን አቅም ላጣችሁ ሳይሆን ያለው የለበስከው ራሱ ምን ስለሆነ ነው የለበስከው ስጋ ራሱ ደካማ ነው አቃ ተማመን ረዳት ያስፈልገናል ያስፈልገንም አይ እኔ ከሚስቴ ውጭ ብሎ ብዙ ሰው ታረጋግቶ ይወድቃል
دستا يمي مثل لغيزيو يمي مدريس غا دستا إنيا بنفصمو دس إيالن اندان فصمو مجمرا كاكتراتش واتنال استي وات اتشالو بلو ساندكزي كديابلوس من بلنال كغزاتو من عرقنال كاكترو من عرقنال واتنال استي وات اتشالو بلو استي وات اتشالو سلزي بدستا يمن سرواتيات يلم زاري لنسراغن انجلال بدستاغن انصارو انجوان نارغو لمن؟ أنت على من سلحاتيات يمي وكس رسو إنياو السلقبا حاتيات بمسرات يمي متع ناس أنت يلن مكونا ننجي اندالي بان نورالن انجي اندالي لوچو بات دواوا يبان نار بتسراون قوان اندالي با كونفيدنس نيوز دبان يهي براكتنو يمي جمريو براكتنو بوست أجن يجب بنجر على مالتنا الساي استي ساي بلو عندي عند زيارة لما هون ما نم تناستو كفو بيعدر قاون دس ميلو سؤال إن أنت مال تسأس أثال لا تونجي من هون ينو تلا لا تونجي بمادر قا تود ساي لا تملا من كجزاتو سنو تا يل بونا أجن فك عدن دن فسهم ساي هون يكذابيرن دس تالا مفسهم كان بربت كتر هلا أجن واتنال بزي دس يبلا تشو فترت بزات تتبقوا يا الله هلو يا الدربت منفس يلم ركوس منفس انجي انيا بيتكين لك اندو التان من ناس تاوغو واترو لما درق من نتلاتو ينبروتن زاري لما درق سنفلك ناس عانتن كالاكالالن سنزمر دس سنديلن سنسبك دس سنديلن بقو نقر سنسرا دس سنديلن كفو نقر سيدنا درق دمو اندن التأيف عند انيا يالنك قانوغن بوست عجيني قبا ما نمي بالالة استي منفس قبل سبلو عندك زي كبر لقيتها يهون. سلزي لفترة تهان سووش ناور لأن نسو ناور عدلم لن يابي يتكن كفونا كر ناور انديهون عند مسمر بوست عجن تك أمتوال إيهي تك أمت أو مسمر ستا قونا تاك عال تساستا قونا تاك عال ما يقبانا كر نورك تاك عال نو بلا اند توقس اميا درك نگر قفتو بنال ودا جو جوي لك ይሄ ገብቶ ብን سنናበቃ የልጅነት መንፈስ ተቀበለናል ብለን سنናበቃ አንድ ያልቀረ የቀረ ገና የመበጀትን ቀን የሚቀር የሚጠብቅ የቀረ ገና የተስፋ ቃል ያለው ሰውነት በላያችን ይሄ ሰውነት በውስጣችን እኛን ያሰቃየ እንዳይኖር አንድ የተሰጠን ራስን የምንገዛበት انت فلقن انت نون جمع درقن امي اقز منفس امي ردا منفس اقعطين ستل امباور امي درقك كوش سايون كوستك امي متع قلبت بچا اندي سي ردا دنگت عقين تاكونا ارسو منفس قدوس نبالا ايتوانم مامين لفتنا اتنا ايتوانم لطلياك اتنا ايتوانم لزي نيشارم ايتوانم ስለዚህ መንፈስ በውስጣችን ከመያፈራቸው ፍሬዎች አንዱ ታቃላችሁ ራስን መግዛት የሚባል ፍጥረት በውስጣችን ይሄ የመጣው መንፈስ እምንገዛበት ከፍጥረት አይሰው የምንድልይበት አቅ ኖ ምንልበት ድካማችን ከተረዳን በኋላ ደግሞ መንፈስ ቅዱስ ምናችንን የሚያግዝ ሆኖ ድካምን የሚያግዝ ተገኝቶ ሆኖ ሚያግዝ ተገኝቶ ነው ካቀረቀርክበት ቀና የሚያርግ ተገኝቶ ነው ከተጸጸትክበት የሚያሻግር ተገኝቶ ነው ወይ አነቃቅቶ እንደገና ወደሚቀጥለው ነገር የሚያስገባ ስልክ ሲያግዝ ተጣጥረ የማታመጣው ድንገት ለኤለ ተፈጥሯዊ ኃይል በውስጥ ሲንቀሳቀስ ለመንበርከክ ከብዶ የነበረን ሰው እሚጸልይ እሚጸልይ ብቻ ሳይሆን እሚማልድ ከራሱ ያለፈ ለሌላው የሚተርፍ ይሄ ብቻ ደግሞ አይደለም አንዳች ነገር ሲያምረው ይሄንን ሰውነት ታው እምትልበት ታው እምትልበት እምትፈራበት ሳይሆን ፍርሃትን እምታስወግድበትና ደግሞ ልጅነትን የሚያረጋግጥን በዚህ ሰውነት እንዲሰራ
يال تفكرن يمتكلك لبت يكلك لك دقمو سو بفزوم لقوطة ترماشلو لاي نو بلا بقلوبت اندتكتل اميرة دا بوست يال فتناكن مياكل دكامهن مياكل جن كدكامه بلا يونة يميرة دا من فسك دوس ميبال عملاك عالي لمن فسك دوس ما جب جب تشلال لاتشو من فسك دوس ميبال جاتشونا انسونا ردات عالي يميا قز عالي تناقروستي ردات عالي كقبوبت يميا وطع كجنكتي نسعى يميا لاكك كفتنا اوشي يميا وطع دقموم قولو بتعام يميا درقن بديك حاميس هاي هون بمنفس قدوس ماكس برتجي عندك أطل يمي عدرقين استجاجتنا سنة ردات علي ردات يأدميز من ردات يي بسي سونت اسكالن يمي ردا يي بچاون بك إنو إنن بيجيلس علي منفس قدوس رد عيو بتعم ميتك عصو من اللي لو سونو ردات يليلو سو رجي سو يليلو سو يتقى لكنو عقاج مياك او سو زمد بعد سلطان يليلو سو اكالي عالين بلو اما ياسبو سو هلقزي بمير ردابت بكو رجي عاقين يمنا يتتقى سو نو من مالت مسلا بمنفساوي عالم ستوت عاست قبا ردات كليلك اندي تلالفه لفتنا وجي يتسد اهنا انديت كباد نو امياجز ستاتا مانن تدقفة تشاقر عالي بمان تكشا تهيد عالي ايه ردات از ياور يسرع ياورع بطعم تليين اگر ميفلق عاليلم بوستهونو سو اماياك او دكامهن سو المات نگرو لسو امات تاوراو فتنهن لسو سو بيساما اميت أقوم بهن فتنا سو بيسما اندي ناو اندي برو فيتون كانتي مملس بن دي كامل يه منفس يشوف أصالفو عيسات اهم قندقمو بوستي هونو يرادا هو دايبس اهم يلن يمكاج عتلم بچايني عتلم بوستي هونو اندي سمحل عنداج يمياكز عقاتن يمتلو چله ستگين صلو چلهو ستگين ما يمسل نغر هونوب ستاي كغلبت اندالونه سيغبا او بدكامي امكال سدكم يانغيزي مندني هايلينيا ني هايلينيا مونو እንደ ደከምኩ ያወቁ ድካሜን ሳውቅ እንዲቆነማ በምን ይመካለው አለ በድካሜ ይመካለው ምን ማለት መሰለ መንፈስ ቅዱስ ረዳት እንደሆነ ስታቅ ምን አይነት ክብር ምን አይነት ዓለም ነው በየጧት በየማታ ይሄን አረግልሃለሁ ምን ልስጥህ ያለ ሰው ቢደውልልህ እንዴት ተደላደለ እንደምትኖር ታውቃለህ ለትምርት ቤት ለልጆች አራኔ ትምርት ቤት መስራ ገንዘብ አለኝ ቢልህማ በየስምህ አካውንት ላክ ብሎ ስልክህንም ያንቀጠቅጥ የብር ቁጥር ሲልከልህ ምናልባት ፌን እንድታረክ የሚያደርግ ረዳት እንዳለ ስታስብ ሰው እንዴት ጥቅ ብሎ በመድር ላይ ይኖራል እኔ ያልኩ እነዚህ ረዳቶች ደጅ ናቸው ስታነክስ አይተው እንጂ የቱጋ እንዳስጎበጠ የሚያቁት ነገር የለም ይህ መንፈስ ቅዱስ ግን እውስጥ የገባ ነዋሪ በውስጥ ያለ የሚያግዝ ሁሉን የሚያውቅ አረ ለዚህ መንፈስ ቅዱስ ጮና አሜን በሉ እስቲ ይህ መንፈስ የሚያግዝ አለኝ እምትለው ረዳት ነው ይውልህ እንዲህ በል ዛሬ ግድልህም ደካማ ነኝ ደካማ ነኝ ስትመጣ ግን ይበረታለሁ ስታግዘኝ ታገዛለሁ የሚያግዝ እጅ ለሰው አሳልፎ የማይሰጥ እጅ እንደሌላ ሰው እንድትኖሩ የሚያደርግ እጅ
ይሄ ብቻ መሰለ ድንገት ኮላፕስ ከመአረክ ድንገት ከመቋረጥ ድንገት ወጥቶ ከመሄድ ድንገት ከመንፈሳዊ ስራ እከሌኮ ሆነ ከመባል የሚያተርፍ እጅ በእውነት ሰው እጅ ከመጣል የሚያተርፍ እጅ ሰው አፍ ላይ ከመስገባት የሚያተርፍ እጅ ለካንዲ ነው ከመያስብል የሚያተርፍ እጅ ጮሁና ረዳት አለ በሉስቲ ረዳት ድገሙ ተናገሩስቲ ረዳት እግዚአብሔር ህዝብ ኩሩ ነፃነታችሁ ዛሬ ደግም ያውጃል ይሄ ህዝብ ረዳት አለ ይሄ ህዝብ ብቸኛ አይደለም የሚረዳን ሰው ፍለጋ ነው መከራ የምታየው ግድ የለም አይረዱ ይህ በውስጥ የገባ አምላክ የሆነ መንፈስ ቅዱስ ግን ምን እንደሆንክ የሚያውቅ የሚያግዝ የሚረዳ ደሞ እመነኝ በመንፈስ ቅዱስ የተረዱ የቀሩ የሉም በመንፈስ ቅዱስ የተረዱ ወድቀው የቀሩ የሉም በመንፈስ ቅዱስ የተረዱ አዝነው የቀሩ ሸሉም በመንፈስ ቅዱስ የተረዱ መጸለይ አቅቷቸው የቀሩ ሸሉም ምዕራፋቸውን የሚቀይር ቁመናቸውን የሚቀይር ሰፈራቸውን የሚቀይር አስተሳሰባቸውን የሚቀይር እየተረዱ በሱ ተከሻ ተሻግረው ረዳት አለኝ በልስቲ አምናለሁ ይሄን ሰበኬ ሳበቃ ድንገት አንዳንዶቻችሁ አይኖቻችን ፍት ቀየራላችሁ እመኑና አሁን አሜን በሉኝ በኢየሱስም ከመጣችሁ አይቀር ከሰማችሁ አይቀር ይሄንን ቃል ከተካፈላችሁ አይቀር እመኑኝ ይሄድል ለጉባኤ ብቻ ሳይሆን መንገዳችሁ ላይ ይከተላችኋል ይሄድል በቤታችሁ ይከተላችኋል ይሄድል በስራ ቦታ ይከተላችኋል ይሄድል በትምህርት ቦታችሁ ይከተላችኋል ይዟችሁ የሚወጣ የሚገባድል ይሆናል አትዋረዱም አታፍሩም አንገታችሁን አትደፉም አያያያያያ አስታውሱት ረዳት አለህ አባት አለህ የሚያግዝ ረዳት አለህ አትሸማቀቅ ነገሩት የሚያነሳ የሚያግዝ የሚያጽናና